سمي دجنه بكلا يبالالو يمتاوت كاشوا ميدا نو برايو مالن لنيه غيتا يادرجلني ሁለት ነገር نو አንደኛው ባለፈው ምናልባት የምታስተውሱ ሰዎች ካላችሁ ነብይ ጉሩም አንድ ባልና ሚስት ከዛ አነሳ እነና ባለቤቴን ደግሞ ከዚ አነሳ እና ከዙ ምን ነበረው የፍርድ ቤት ከዝ ነበር مناجر منالبات بتأم مني كبد نجر نو إزديكم مس النجر ببلاوت بسرعوت سريج باجنيوت دموز يالو تكي كلنا بالونه ورقت بلتال ولت عمت تبلو بمسنا وانجليت أيك تبلو تكسسكوي هنكدي سريج نو يا جنيوت لفاو سريتي اغنيوتن ودي مسنا بلتال بمسنا يتيك تابلو تكسسكو انجدي متدادريا يمسو نو ليلا غبي منچ يلنيم كذا تر عند نو تيجي تاسركوت كذا بوالا بواس تفتاونينا اني مانم زمد يلنيم كاغزابير وچ زمد يلنيم اني كما جمرة من جمرة دعمو من الوقت يعذابرنسو إذا غوفا يعلنن إيه دالو سنتم ساعين إيه دالو ترانسبورت كفي إيه مالتو كذا جمرة سلم ماكو السوق هيجي مفتي عين يالو بيه متاو عندما تاو مجمرة نبي يغروم أنا سانينا تناجرين نبي يغروم يتناجرين نجرة متاستاو تسويش كلاجو የእግዚአብሔር ሰው መጥቶ እዚህ ጋር ነበር ቁጭ ያልኩኝ እንትን የክስ ወረቀቱን ይዤ እግዚአብሔር ጣልቃ ይገባል እንዳትፈራ እግዚአብሔር ጣልቃ ባይገባ ይሄ ነገር በጣም ከባድ ነበር ብሎ ቃል አወጣልኝ አሜን ብዬ ተቀብዬ እኔም ሄርኩ ከዛ ወደ ቤት ሄርኩ የእግዚአብሔር ሰው አምስት ጊዜ ቀጠሮ ተሰጠ አምስቱም ልክ ዳኛ ፊት ሲቀርብ እኔ ልክ እዛ ምናልባት ሊደታ ከፍተኛ ፍርድ ቤት የምታውቁ ካላችሁ ልክ ፍርድ ቤቱ ሲገባ በኢየሱስም በየገባለው ነው ዳኛው እንዲው ያየኝና አይ ዛሬ ቾክ ይያለው በዚህ ቀን ይልና ቀጠሮ ይሰጣል እሺ ይየ በሁለተኛ ቀጠሮ መርኩ አሁንም እኔ በኢየሱስም በየገባለው ወደ ችሎቱ አሁንም ቀጠሮ ይሰጣል አራት ጊዜ ቀጠሮ ሰጥቶ በአምስተኛው እንዲው አየና ያንተ ነገር ምንድነው አለ እንግዲህ መፍተውም እናንተ ጋር ነው ያለ ያለ ስራዬ ነው ደሞዝም እንዳልበላ የታገድኩኝ ስለዚህ መፍተ ስጡታል እንደዚህ አየ አየኝ አየኝና ጻፍ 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 አደረገና لك كزار جمره ب 3000 بر قطات نصاوت تعالالي امين جن مسرا بيتو يكسسين ب 2 عامت اسرنا يا 10000 بر قطات نبر اند هيغو يمياسقطاني نبرو معناتنو انسو بسروت تبابرو اني لاي بسروت ونجل ايهن نبر انسو يفلغوت اني كذا بوتام تنساوني اني كذا بوتام سن بنسام اغزابير يتمسغنا يهن اهون ياغنيوت النجر يبالالو ساطا دمو ادرالو اهون تنش ليجالچين يا 5 عامت ليجالچين ابرن نبر ازاني قالو سيوطا يمتا نونا ابا يالچ اتاسب كاغنين امبلالن ايه سراك كلكلهم ودي اغزابير انچوالن تلالچ جنا يا 5 عامت ليجنات اشي ميتا بي انتنالكوي وسركوننا كذا بوحالا طقمت اهون يكاتت 8 نو كيسو نصاحوني اهون ايبيتي نو يالوت انجدي ايه سيهون انسو باند يتاسر نغرو يتيازو انجدي ምንም መተዳደሪያ የለኝም አሁን እንደምታዩኝ አይደለም እኔ ካገኘውም ካጣውኝም ምንም
ቅር የሚለኝ ነገር አለ ሳገኝ እበላለሁ ሳጣ ደግሞ ተኛለሁ ልጆችም እንደዛው ናቸው አምስት ቤተሰብ ነው ያለን ስለዚህ እዛን ቀን በስምንት ሁኔታው አልቆ እኔም በሰላም እግዚአብሔር ጣልቃ ገብቶ ሁኔታው በአጭር ጊዜ ከዛ በኋላ አንዱ ጠበቃ ምን እንደያለኝ አንተ ጉቦ ሰጠህ እንደያለኝ ምን ጉቦ ሰጣለው የሰራው እላ ያለ አልኩት ከዛ በኋላ ሳቀና ዝም ብሎ አለፈ እኔም በሰላም ወደ ቤት ገባሁኝና ሃሌሉያ ናዝጋ እሱ ባጥሩ እንዲ ማለት ነው አለም ተታሰረ ለነበቂ ነው ዘርጋጅን አሁን ፋይሉ ተዘጋ የሥራ በር ይከፈተል አዎ ትልቁ ቸክም የሆነብኝ እሱ ነው አሁን ወደዚህ ሲመጣ ራሱ ሰው ነው የሰጠኝ ብር ዘርጋጅን ትልቅ የሥራ በር ይከፈታል አሜን ልጆች በክብር ያድጋሉ አሜን ነገሪ ባዶ አይሆንም ህይወት መልካም ይሁን አሜን በጠላቶች ፊት ጌታ ባይል ያከብራል አሜን ብዙ ጉዴ ባንተ እጅ ይገባል አሜን ይሳካል አሜን ተባረካል ሃሌሉያ የምትለው እንዲህ ነው ገስታውስ ገብታ ነው ለሷም ይሆነላት ገስታውስ በገባችበት ወቅት ላይ የእግዚአብሔር ሰው አርያው እስራኤል ዳንሳ በመጸለያ ስፍራው ላይ ሆኖ ገና እሷ ስትገባ ምንድነው ሁለት ልጆች አያለው ብሎ ይላታል አዎ መንታ ልጆች አሉኝ ግን አንደኛውን አያዋለው ትንሽ ችግር አለበት ብሎ ሲላት ልጇ እንደተወለደ ፓራላይዝድ ነው ሁለተኛው ልጅ መንቀሳቀስ አይችልም ምንም ነገር ማድረግ አይችልም የእግዚአብሔር ሰው እንዲህ አላት አንቺ ከዚህ ሳትወጪ ልጅሽ ይፈወሳል ልጆችሽ ሰላም ይሆናሉ ብሎ አላት ይሄ ይሆናላት ከሁለት አመት በፊት ነው የተጸለየላት ዛሬ ልጆቹ ሁለት አመት ሞልቷቸው በሙሉ ጤንነት በሙሉ ሰላም ይገኛሉ ሁለቱን ተፈውሷል ኢየሱስ ጌታ ነው አሜን በጣም ወደው በጣም ሰሰው መንፈሳዊ አባቴ ነው ኢየሱስ ጌታ ነው በጣም ነው የምጸልይለት በጣም ነው ወድ በጣም ነው ማከብር ለኔ ስጦታ አይነክ ኢየሱስ ጌታ ነው እድሜና ጤና ይስጥ የኔ ልጆች ሲወለዱ መንታ ነበር በስ የስምንት ወር ልጆች ነውና ሐኪሞቹ ሁሉም በቃ የስምንት ወር ልጅ አያድግም ነበር ያሉት ግን ኢየሱስ ጌታ ነው አይሆንም የተባለውን ነገር ማድረግ መቻል አመሉ ስለሆነ ሲመጣ ሁለተኛ የወጣው ልጅ በቃ እግሩ ከዚህ በታች መንቀሳቀስ አይችልምና ጌታ ሆይ እንዴት በኔ ቤት አንተ እየተመለክ ያንተ ስም እየተጠራ ይሄ ነገር መነቀፍ ያልሆንም አልችልም አልኩ ለኔ ለነገሩ ገስታውስ ምሳና ቁርሲ ነው በጣም በቃ እዛ ካልገባው ሲናፍቀኝ ቀጥ ብዬ ሄደው እዚህ ስመጣ አረካም በቃ እዛ ገስታውስ ገባ ነው እኔ እርካታዬ በጣም ነው የምወደው ኢየሱስ ጌታ ነው አላዛር እዚህ ጋር ተኝቶ የኔ የሆነ ነገር እዚህ ጋር ተኝቶ ይነሳል ካለኝ አምናለሁ ከውዴታዬ የተነሳ ማለት ነው እና ይሄ ልጅ በቃ ሲሄድ እንዲንፋቀቃል ቦዱ በኢየሱስ የሞደው ነብይ ይያለማ ይሄ ቤትም እኔ ቤትማ እንደዚህ ነገር አይታየም ማልኩ ኢየሱስ ጌታ ነው ልክ ገስታውስ ገባ እንዲን ያለኝ ምንድነው መንታ ነገር ስል መንታ ልጅ አለኝ ግን ነቀፌታ አለ ጎረቤት መሳቂያ አንተ ይያለ ጎረቤት መሳቂያም አልሆንም ምንድነው እሱ በየስለ ከዚህ ትሄጃለሽ አለ እንዴት በግሩ ካልቆመ ነብይ አይደለም ማለት ኢየሱስ ጌታ ነብይ አይደለም ሲል ውስጥ የደነገጠ እንዴ ለኔ ከነቢያቶች ነብይ ነው እሱ ነብይ አይደለም ሲል አአ ልክ እንዴት ዘይትና ውሃ ሰጥቶኝ ነበር እሱን እጄ ቀባው ያው እግዚአብሔር ምስክሬ ነው ለሊት ማማ አለኝ ይላል ጡንጦ አምጫለኝ ከዛ ልክ ጡንጦ ማብራት አብርቼ ማብራት አበራውና ጡንጦ ሰለ ራሱ ተነስተ በኢየሱስ ናለ ወለጌታ ጭብጨባ ከፍ ታርጉለት ሰው ፊትና አይቶ ሲፈር ጌታ ግን የልብ ነው ሁሉንም እንደሰራ
አይቶነው የሚፈርደው በፍርዱ አይጸጸት ለካንዲ ነበራይል አስተዋይ ጠበበኛ እሱ ነው የኔ እግዚአብሔር የሊደኛ ተከከ ኦነቴ እግዚአብሔር የሊደኛ ተከከ አመኘው አልከዳኝም በኔ ላይ አልፈረ ሃሌሉያ ኢየሱስ ያድናል አሁን በቀደም ለታ የሚያማምር ልብስ ኢየሱስ ያድናል ለብሰው አፐርስቲያቸውን ሳቀር ወይ እስራኤል ደንሳ ይያልኩ ነበር ቤቴ ቁጭ ብዬ እና ልጄ ያ 10 አመት ልጄ እንደዚህ አለ ማሚዬ ብቻሽን ማውራት ጀመርሽ እንዴስ ላይ ባካንት አይገባም አልኩ እኔ በቃ ኬኩም ሲቆረስ ኢየሱስ ፊት ነበር የሚመጣብኝ ኢየሱስ እናልባት ሲገስታውስ ለኔ ማለት ቁርሴ መሳይ አራቴም ነው ብለሽናልና በተደጋጋሚ ጌስታውስ የመግባት ልምድ እንዳለሽ ነው የነገርሽኝ የነበረውና እስቲ ጌስታውስ ውስጥ የነበረው አገልግሎት ከሐዋርያው የጸሎት ክፍል ሊሆን ይችላል ከመጀመሪያው ጀምሮ ከመስተንግዶ እስከ ጸሎት ክፍሉ ድረስ የነበረው ቆይታ ምን ይመስል ነበር? በርካቶች እዚህ ጉባኤ ውስጥና በተለያዩ ስፍራ ላይ ያሉ ሰዎች አሉ ጌስታውስ መጣቀም ይፈልጉ ግን በሚነሱት ሐሳቦች ደግሞ ወደ ኋላ የሚያፈገፍጉ አሉ። አንቺ ምናልባት እንደ አገልጋይ ምን የምትዩ ነገር አለሽ? ኧረ በኢየሱስ ምን ለዚህ ቃላቶች ያጥረኛል ጌታ ምስክሬን እኔ እንጃ በዚህ ላይ ግን አፋችሁን የምታወሩ ሰዎች አፋችሁን ብዘጉ መልካም ኢየሱስ ጌታ ነው ለምን እኔ እንጃ እኔ የሆነ ነገር እንኳን የሆነ ብርድ ነገር አሞኝ በቃ እዛ ሂጅ የሆነ ነገር ቀምሳለሁ ፈወሳለሁ ነው የሆነ እዛ የምቀምሰው ነገር እንኳን ለኔ ፈውሴ ነው ስለ ጌስታውስ የሚባለው ነገር ካልገባችሁ ዝም ብትሉ መልካም ካልገባችሁ ግን እኛ ደግሞ የሆነልን ነገር እዛ ሄዳችሁ ገና ስትረግጡ ራሱ እግዚአብሔር ምስክሬ ነው ጥያቄያችሁ ይመለሳል። እንደውም በዚያ አጋጣሚ አንድ ነገር መናገር ፈልጋለሁ። 2015 ላይ ወንድሜ ሞተ። እዛ ልክ 2016 ልክ ሊያልቀስ አንደኛው ወንድሜ ሹፌሩ ተያዘ ወደ አሰላ ነው ያለውና አልኩ ቀጥ ያውን ስለ ጌስታውስ ምሳና ራቴ ብየላልኩት ስገባ አዲሱ ይለኛል ስል ወይኔ እግዚአብሔር ሰው ወንድሜ እኮ ታሞ ያኛው እንደዚህ አጣውት የኛውስ ያው እግዚአብሔር ምስክሬ ነው ደውለሽ ሰላም ነው ብቻ በይዋለኝ ሰላም ነው ብቻ በይዋለ እዛ አድዬ አልኩት አንተ ምትጣላው ነብይ ለኔ ወዳጅ አልኩት እሺ በቃ ሰላም ነው ብሏል እግዚአብሔር ምስክሬ ነው በቃ ልነሳ ሲል ተነሳ አልኩት ከተኛበት ተነሳ ኢየሱስ ጌታ ነው እና ለሚያምን ሁሉ ይቻለ ሲጀመር አንተ ማን ነብያትን ምትጣላ እዚጋ መናገር ምፈልገው እንደውም እድል ጊዜ እንደውም ሰዓት ከተሰጠኝ ብዙ ምናገረው አለኝ ግን ጥቂቷን መናገር ፈልጋለሁ በተቀባላይ አንተ ማን እጅን ምታነሳ በተቀባላይ አንተ ማን አፍን ምትከፍተው ሲጀመር ስለ ጌስታውስ ምታወራ ይሁን ካልገባክ ዝም በል ከገባክ ሂድና ተመላለስ ፈውስ ሙሉ ይሆናል ኢየሱስ ጌታ ነው የኔን ታሪክ የቀየረ ጌታ የናንተንም ይቀይራል ኢየሱስ ጌታ ነው ወዳለው እስራኤል ደንስ ቆይ አሁን ልጆች ቆሞ ይራመዳሉ አረ በጌታው እስቲ አሜን ወንድሜ አይወድም ማለት ልጄ ግን ተራመደ ያለች ነው ህዝቡ የኢትዮጵያ ህዝብ ሆነ እንጂ እኔ ወንድሙ ቢሆን ኖሮ ሌላ አስፈልገኝ የሷ ልጅ ሽማ እንደሆነ ወንድሙ ያቃል ሲፎዝም ያቃል ከዚህ በላይ ሩቅ መሄድ አያስፈልግም ቀጥሎስ አሳላ ሆኖ አዲስ አበባ ሆኜ ቃል ሳወጣ ወንድሙ ራሱ ተፈወሰ ኢትዮጵያዊ ሆነ እንጂ
እዚሁ እኛ አሳላ ካወሩ አሳላ ከተነሳ በአካል ቢመጣ ምን ይሁን ይሁን ብዙ አናወራ ልጅ ተፈወሰለስ ስለሰው ደስ ያለው ሰው አለ ልጅ ተፈወሰው ከሳምንት በኋላ አይደለም ያለችው አሁን ሰሞኑን ብሶብኛል ማቆይ ነኝ ነኝ ዝም ብለህ ሁለት እጅን ከፍ አድርግ ሙያ በልብ ነው የሷ ልጅ ኢግሮና ሽባ የሆነው ለእናንተ ግን ሽባ የሆነው አካውንታችሁ ይፈወሳል ሽባ የሆነው ትዳራችሁ ይፈወሳል እቅዳችሁ ይፈወስ አላማችሁ ይፈወስ ነገር ይቀየር አሜን በኢየሱስም ይሆናል አሜን